تزتا زارادا ባለፈው ሳምንት ስለ ቀድሞ የፖሊስ ኦርኬስትራና ስለ አዲስ አበባ ዝግጅቶች አስተዋውሰን ተጫውተን ነበር። ዛሬ በቀድሞ ጊዜ የፖሊስ ኦርኬስትራ ባልደረባ የነበሩትን በፖሊስ ኦርኬስትራ የተዘፈኑ የበርካታ ዘፈኖች ደራሲ የሆኑትን ይክበር ዶክትሬት ዲግሪ ያገኙትን የኪነ ጥበብ ባለሙያ ተስፋዬ አበበን ትዝታ ጨምረን መጥተናል። ለዚህ ዝግጅት የረዱትን ሁሉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ክብሪት ያዘለም ስካና እናቀርባለን። እኛ ሞት ተጋበዙ። የፖሊስ ሰራዊት የሙዚቃና የቲያትር ክፍል ካዘጋጃቸው 88 ዜማዎች ውስጥ አሁን ያሰማችሁ 25 ነው። ስንት ይቀራል ማለት ነው? 68። እዚህ ላይ አሁን ምን ነበር ሁለታችን የመጨረሻው ሙዚቃ አድርገን ነገም ተነጎዲያም ከዛ ወዲያም ከናንተ ጋር በዚሁ በዩኒቨርሲቲው አዳራሽ እንሆን ነገኛለን። የፖሊስ ባልደረባ የነበሩት የኪነ ጥበብ ባለሙያ በተማሪዎቻቸው አጠራር ፋዘር ተስፋዬ አበበ ባለፈው ሳምንት እንዲህ ብለውን ነበር ያበቁት። ይዘውኛ ዱክቸ ሻለቃ ወርቅን ዘለቀ መቶአለቃ ነኝ መቶአለቃ ተገኝ እንደምሴ በኋላ ኮሎኔል ነው መጀመሪያ እሱ ገቦ ከዛ በኋላ ተጠራው ገባው እሱ ነው አለ። አሁን እጅነሳው ስማ እንደምን አልክም እንደምን አደርክም ይለኝ። እስከ አንድ ወር ድረስ ጥላሁን ገሰሰን ብዙነሽ በቀለን የሚተካ ዘፋኝ ፈልገህ ካለመጣ ትቀጠር። በቃ ይሄ ከጭራይ ቀጠነ ተዛዘው። እነሱን የሚተካ ድምጻዊ ካመጣ 150 ብር ደሞዝ ይከፈላል። እሺ አልኩ። በዚህ አይነት ነው የተቀጠርኩት። የፖሊስ ኦርኬስትራ ፈርጥ የነበረችው ሂሩት በቀለ ዘፈን ስትጀምር የምድር ጦር ሙዚቃ ኦርኬስትራ ውስጥ ነበር። ታዲያ እንዴት ወደ ፖሊስ መጣች? 53 የፖሊስ ሙዚቃ ክፍል ቀዳማት ቲያትር ሊመረቅ ነው። እዛ ሂሩትን እናምጣ የሚለው ነገር ተወሰነ። ቁጭ ብለን ወሰን በክብ ጠረጴዛ እንዴት እናመጣታለን። ቤቷ የት እንደሆነ አስስኩኝ። አራተኛ ክፍለ ጦር ጀርባ ከእናቷ ጋር ትኖራለች። የምትሰራው ምድር ጦር ሙዚቃ ክፍል ነው። ትንሽ ደሞዝ ነው ያን ጊዜ ደሞዛቸው። ጠበቅኳትና አነጋገርኳት። እንደዚህ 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 ነው፣ ፖሊስ ሙዚቃ ክፍል ሊቀጥርሽ ነው። ደሞዝሽ 100 ብር ነው። ሰርቪስ አለ፣ ያመላልስሻል፣ ፖሊስ ሆስፒታል አለ፣ ትታከሚያለሽ። በቃ ረጨሁላት ነው አድርጌ። እሺ ግን ከዛ እንዴት እወጣለሁ? ወታደር ክፍል ነው፣ ምን ማድረግ ይሻለኛል? ግድ የለሽም፣ ይሄ የፖሊስ ታክቲክ ነው፣ አንቺን አይመለከትሽም። እና በዚህ ቀን መተን እንወስድሻለን፣ ተዘጋጅ፣ ከሌሊቱ 6 ሰዓት አልኳት። እሺ አለች። እጄ ለእነሱ ተናገርኩ። ከሌሊቱ 6 ሰዓት የሚወስዳት የፓትሮል መኪና አለ፣ ሌሊት የሚዞሩ ሮንድ የሚዞሩ ሁለት ሚሊተሪ ፖሊስ ኡዚ መሳሪያ እንደ ክላሽ አይነት አለ፣ ኡዚ የሚባል መሳሪያ፣ እሱን የያዙ ግራና ቀኝ ተደረገ። አንድ ሌላ ሲቪል የለበሰ ፖሊስ ተደረገ። እኔ ከኋላ ተቀምጫለሁ። ቀጥታ ቤቷ ሄድን። ከሌሊቱ 6 ሰዓት አስቀድመች ለእናትሽ ንገሪ ብያታለሁ ሁሉን ነገር። በር አንኳኳን፣ ተከፈተ። ሲከፈት ሌሎችም ሰዎች ወጡ። ለምን በዛ ሌሊት ማን ነው የሚመጣው? ምንድን ነው የሚል መጣ። ምንድን ነው አገባችሁ? እናት ዝም በለው። እንደ ወንጀለኛ ነው የወሰድናት። እና በሻንጣ ልብስሽን ያዥ፣ በኋላ ችግር እንዳይፈጠር አይነት ትእዛዝ። ደነገጥ ሰው ሁሉ በጣም ግንባር ያልቅስ ጀምር። ከዛ አንጠልጥለት ይዘናት ወጣን። ይቅርታል እናትየዋን በቀጥታ የት ሄድነው? አራተኛ ፖሊስ ጣቢያ። በዕለት ሁኔታ ላይ ባልታወቀ ክስ ህይወት በቀለ የምትባለው ሴት ተይዛለች የሚል ያዝን። ያንን እዛ አስመዘገብ። ለምን ጦር ሰራዊት ሲፈልጋት በዕለት ሁኔታ ላይ ተይዛለች የሚል ነገር ስላለ ምንም ነገር መናገር አይችልም። ታክቲክ ነው። ኮልፌ ዘናቴር፣ ኮልፌ ፈጥኖ ደራሽ ግቢ ውስጥ ነው እኛ ያለ ነው። አንድ የመኮንኖች ክበብ አለ፣ በጣም ግሩም የሆነ በጣም የተከበረ ክበብ ነው። ፎቁ ላይ ክፍተ መኮንኖች የሚስተናገዱበት ነው። እዛ አልጋ በደንብ ተነጥፎል፣ ምን ብሎ ተዘጋጅቶላታል። ዙሪያውን ደግሞ ፖሊስ ይጠብቃል። ዘብኮን ልክ እንደ ከፍተኛ ባለስልጣን ተደረገ። እዛ ገባች። በነገራችን ላይ ያን ቤት በኋላ ኔልሰን ማንዴላ 6 ወር እዛ ተቀምጠው ሰልጥነዋል። እሷ ያደረችበት ክፍል ማለት ነው። ግንቦት፣ ሰኔ፣ ሐምሌ 3 ወር እኛ ጋር እንትናለች። 3 ወር ሙሉ ጦር ሰራዊት ይዳስሳል። ትልልቅ ዘፈን ሰጥተዋታል። እንግዲህ በጣም አደጋ ነው። አሁን እንዳይደርስ የለም እኛ ካስጠናናት በኋላ እንቁጣጣሽ ባህል ደረሰ። እጣ በእጣ ነው ሁሉም እንትን ኦርኬስትራ የሚጫወተው በቲያትር ቤት። ያን ጊዜ ቀዳማዊ ተሳሴ ቲያትር ብቻ አለ የምንሰራው። በአንድ ሌሊት 3 ቦታ ሄዶ ይሰራል ኦርኬስትራው። እንደዚህ አይነት ድካም እኮ ነበር። መጀመሪያ የምንሰራበት የደረሰን እጣ እንትን ቀዳማዊ ተሳሴ ቲያትር ነው። ከኛ ቀጥሎ እንዲጫወት እጣ የደረሰው ምድር ጦር። በምን መልኩ ገብታ እንደምትጫወት ሁሉ አዘጋጀን። ኦርኬስትራው ገባ። እንቁጣጣሽ ዘሪቱ ተጫወተች። እኛ ሂሩት በቀለን ከህዝብ ጋር አስገብተን ኦዲየንስ መካከል
جودة تماري عن جزء كاراتي اللي مجودة تمارو سيفيل اللي بس هو تدرج تونشا ما يهونو بنسو تيزا قبل تاسك متعلق لك زفنا سيدس ودستيج متاسك باتين شبر رالج في كرام ارساسي تياتر بس هو قبل تاس زفنا بس زونو دتوت عدر رقنو نا عاون انياد شالك اورك نمي بالقبض استواوك اناتشو نستواوكوت اما تاوكوات بات امبرك نادن كيوانا يدمس اي منامن سماوة سماوة عالنا قرم عالن كجربات ارسرائي تال دمو كومو انيا سراولو لما يتزاكو موال كجرسيج باك አሁን እሷ በሚሊተሪ ፖሊስ ታጅባ በዛ በቀጭን በር ገባች ሁለቱንም ዘፈን ባንድ ጊዜ አይ ከቆየች ነገር ይመጣል ባንድ ጊዜ ዘፈነች ስትጣስ እንዴት ትውጣ ቢይዟትስ ማብራት እንዲጠፋ አደረግና አደረፍስት ቅርታ በከማብራት አይሉን የጠፋው ምናምን ተባለ ማብራት ጠፋ በዛ በመጣችበት መንገድ ይዟት ሄዱ በፊልፊት በር አወጡ በጂፕ መኪና ኮልፍ ያንን በሩጫ እንደወጣች አይ ማብራት መጣ ተባለ ቅርታ ተጠየቀ ስራችን ሰራን ወጣን ስንወጣ በጀርባ በኩል አውቶቡሳችን ቆሟል ሁሉም ሙዚቃ መሳሪያ ያዘው ሙዚቀኛው አልባሳት ያዘውም ተወዛዋዡ ምንም እየወጣ ነው ገባ ቢያው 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 ሂሩት በቀለ ይለች በቃ ምን ያህል እንደተሸወዱ ገባቸው የሚገርመው ለጥበብ ምን ያህል አክብሮት እንዳላቸው ጀነራል ከበደ ገብሬ የምድር ጦር አዛዥና ጀነራል ጽጌ ድቦ እንዲህ ተናክሰው ነበር ተያይዘው ነበር ማለት እንዲህ እንዲህ አይነት የፍቅር አክብሮት አለ ለሙዚቃ በዚህ ምክንያት በዚህ ሰበብ ሂሩት በቀለን አመጣና ሙሉቀን መለሰን ከስግርቻ ለመሮ ቤት እዛ ጫወተን በልጅ ሆኖ 16 አመት ልጅ ነው እዛ ጫነበሱን አመጣነው በዛ ዘመን በዛ እንት እድሜ የፍቅር ዘፈን እዚህ መጫወት አትችልም ብለን ያው አስፈራርተ ትያዛለ ሁለተኛ ብትጫወት እዚህ ድባ መኪና ውስጥ ናትሽ ተወልደኝ መቻማ ከረጂ ኢፊት ጎልን ተደግማ ማለች እንዲህ ያርግ ነው ብዙዎችን ይሰበሰብናቸው ዘሪቱ ጌታውንን ደግሞ ከሀገር ፍቅር ወጣ ቀደመርሰስ ቲያትር ነበረች እሷንም ከዛ ያውም እዛ አተናት ቤቷ አድጀስ ቢስፈር ነበረ ቤቷን ተፈልጎ ቤቷ ሄድኩኝ ነጭ ሱፍ ልብስ ለብሻለሁ ማታ ነው ያው ለቤቷ ልኛ እንዳሩኪት ደረስክ ልክ ቤቷ 5 ሜትር ሲቀረው ጭቃት ወክቷል እዛው ሲገባ ከዛ ወጥኝ ከዛ ሷ መጣ ጮህች ታይ እግሬ ምንም ታጠበና ጉዳዩን ነገርኳት በማግስቱ መጣች ገባች ስግሪሽ ካሳንም እንደዚህ ነው ሰርናት እሷም ግሩም ድምጽ አይ ነበረች ታየት ሰማን ከክብር ዘበኛ ሙዚቃ ክፍል ነው ያስከዳ ነው ኦሆ ያሸጊቱ ያሸጊቱ ምንም ጫወተው እና አንድ ደሞ ጎበዝ ድምጽ አይ ነበር ተስፋዬ መኩራም ይባል እሱም መጣ እንዴ ዲያለ በሁለት ግሩም መራመድ ጀምራ ቤት ልክ በ54 ዓመተ ምህረት አለማየሽ ደሞ ልጅ ተይዞ መጣ እሱን ማንድ ቦታ ኮይረታ ናቸው ያገኙት የእንግሊዝ ሻለቃ ናቸው እሳቸው አገኙት ይዘውት መጡ አስገባ ነው እሱንም ቀጣለ ከዛ ከሌት ለልክ ስራው ተሰሩ እና እነኚህ ድምጻውያን ያን ቤት በሁለት ግሩ አቆሙት መስለመናገር ከሆነ ይደገም የተባለ እንደሆነ ጥሩ ነው ይደገም ከተባለ በጭብጨባ ይገለጽ እና ዘፋኝ ነውንም የሚለው ነገር ንቃተሊ ነውም ገና ነው ያኔ እና ይሄ ችግር አለ እና ከተለያየ ቦታ የተለያየ ብቃት ያላቸው ድምጻውያን ማምጣቱ ደግሞ ወሳኝ ነው ለዛ ለምን ኦርኬስትራው መጥቋል በጣም ኦርኬስትራው ትልቅ የውጪ ስራ ነው የሚሰራው በጀናት ጽጌ ድቡ አማካይነት ትልልቅ የፈረንጅ ሙዚቃኞች ሙዚቃ አስተማሪዎች አሉ ሲምፎኒ ኦርኬስትራ ፕሮፌሰር ኮስት የሚባል መምህር አለ እዛው ተራሱ ፌሬቲና አንደኛው ሜሎዲች የሚባሉ ሰዎች ምሁራን ተቀጥረውለት እንትን ይያለ የባንዱ ክፍል ደግሞ ሀጎፕ ማኑኪያን የሚባሉ አርማን እንደዚህ ተቀጥረውለት እየሰራ ነው እና ቀላል እንትን አልነበረም የሙዚቃ አካዳሚ ነው የሚመስለኝ የፖሊስ ሙዚቃ ክፍል አይመስልም እኮ ያ ግቢ ክቡራትና ክቡራን ታዳጊው የፖሊስ ሰራዊት ኦርኬስትራ ለኔም መቤቴ ነሽ በሚል አርስት በቫዮሊን በቼሎ በኮንትሮባስ በፊዛርሞኒካ በየአይነቱ መሳሪያውን ተመልከቱም ስሙ ለኔም መቤቴ ነሽ የፖሊስ አስተዋቂ ነበረው ካሳውን ገርማሞ ዘመነ ልቋስ ሀበ ዘመነ ዮሐንስ በፍሳው ወበሰላም እደው ክሙ ለዘይ መጽቅድ መዘመን በፍሳው ወበሰላም ያብጻሐነ ያብጽህ ክሙ ቅድመ ለዘይ መጽ ዘመን በፍሳው ወበሰላም ያብጻሐነ ያብጽህ ክሙ ቅድመ ለዘይ መጽ ዘመን ይኩልኩሙ ለኩሉ ነያለ የፖሊስ ሰራዊት የቲያትርና የሙዚቃ ክፍል ጉዞውን ወደፊት ይከተላል
አለበለዚያም ሰላም ለኩልኩሙ በስመ ዘመነ ዮሐንስ ወንጌላዊ ነ እንቁጣጣሽ ዘንበለ ዳንኪራ ዳንሳዊ ዘይሳኖ ፖሊስ ኦርኬስትራ ዝነኛዊ አቡነ ዘበሳቅ ደስታ አፍላቂ አሃዱ አንተ ካሳውን አስተዋቂ ይያልን ቀጥላለን። ከዚህ ቀጥለን ሁለት ጨዋታዎችን በተከታታይ እናቀርብላችኋለን። የመጀመሪያው ጨዋታ ባህላዊ ሙዚቃ በባህል ልብስ አሸብርቆ በዝነኛው የፖሊስ ሰራዊት ሁለተኛ ኦርኬስትራ ተጠናቆ ከንጹህ የማሮላና ከጣዝማ ማር ጋር ተደባልቆ ከመስከረም አየር ጋር ወጉና ስርዓቱን ጠብቆ እነሆ ለክብራትና ክብራን ይቀርባል። ተራውን ጠብቆ በመጀመሪያ ማቀርብላችሁ ባህላዊ ጨዋታ ጎጃምኛ ድምጻዊ ተጫዋች ዋልልኛ ዘነች። ልክ እንደ ድሮ ለምን አይሆንም? ወታደራዊ ሙዚቃ ክፍሎች አሉ። ለምሳሌ ፖሊስ ሙዚቃ ክፍል እንዳለ ነው። አሁን የምድር ጦር ሙዚቃ ክፍል እንዳለ ነው። ክብር ዘበኛ ነው የሌለው። አየር ኃይልም ሙዚቃ ክፍል ያለው የሚመስለኝ። እነኝን አስተባብሮ ደግሞ በከፍተኛ ደረጃ የተዘጋጃል የማረሚያ ቤት ሙዚቃ ክፍል ነው። በጣም በግሩም ሁኔታ እነሱ ሁሉ እንትን ብለው ለህዝብ አይንም እንደ አዲስ የሆነ ነገር በአዲስ አመት ቢቀር በጣም ጥሩ ነገር ነው የሚሆነው። ይሄ ቢለመድ ጥሩ ነው ነው የምለው። ክቡራትና ክቡራን፣ አሁን ደግሞ የሚመጣው ሮክ ኤንድ ሮል የተባለ ጨዋታ ነው። ጭፈራው ድብልቅልቁ ግሩም ነው። ተጫዋቹ ታየ ተሰማ ሸገን ፈጋቲኒ አዶነን ዲኒኝ የሚል ነው። ሲደው ነንበዳ ብያ ነንባሲኒ። አሁን አለማየሁ ሸቴ እናንተን በአዲስ የትዝታ ጀት አሳፍሮ አሜሪካን ይወስድና አይጋት ላክ የተባለውን ዘፈን ያሰማቸዋል አለማየሁ ሸቴ። Never found a full-lipped lover to bring good luck to me. No rabbit foot, no lighter stand, no magic wishing tree. But I got lucky, yes, I got lucky. I found you.